ደስታ ተሰምቶኛል። ምንም አልበላንም ነበር እስካሁን። ቀንም ሞላን የዋለው 24 ሰዓት ተስሩ ተብለን ያው ለሀገሪቱም ለእኛም በማሰብ ለስጋችንም ይኸው እየሰራ ነው ያለ ነው። በጣም ጥሩ ነገር ነው። ሰራተኞቻችንን በርትተው ኤክስተንድድ ሀወር እንዲሰሩ ነው የሚፈለገውን ነገር የተሰጠንን አሳይመንት በጊዜ ገደብ ለመጨረስ ትልቅ ግብአት ይሆነናል። ሰራተኞቹም ምንድነው ቀን ደክሟቸው የዋለ ነገር ስላለ፣ ኢኮኖሚካሊም ትንሽ አቅም ማነስም ስላለ እንደዚህ አይነት ነገሮች ሲጨመሩበት ያው ጥሩ የሆነ ውጤት ይኖረዋል ብለን እናስባለን። ህዝብ ውስጥ ያለ ባለሀብት በገንዘብ እንደዚህ የስራ ላይ 24 ሰዓት እየሰሩ ያሉትን ልጆች በመመገብ በማበረታታት የሚሰራውንም ስራ ጭምር እያየ ደግሞ ለውጡ በየቀኑ የሚታይ ስለሆነ ደስታውን የሚገልጽበት የማበረታታት ስራዎች ይሰራል። ዛሬ ከዛው ማዕከል አንዱ የሆነ በበጎ ፈቃድ ስራ ላይ ያሉትን በምሽት ስራ ላይ እየሰሩ ያሉትን ልጆች ራት የማብላት ፕሮግራም ነው። ሁለት ነገር አለው። አንደኛ ሰው ሲበላ ነው የሚበረታው። ስራ ላይ ያሉትን ልጆች ፊዚካሊም የማበርታት ከዛም ባለፈ ደግሞ ከጎናችሁ ነን አብረን ነን የሚል ትርጉምም ይሰጣል። ሁለተኛ አጠቃላይ ካለው ክፍለ ከተማው ላይ እየተሰራ ካለው የልማት ስራ አንጻር የልማቱ እኛም አጋር ነን የሚል ትርጉም ያለው ስራ ነው እየተሰራ ያለው። ለእኛ በጣም ትልቅ ነገር ነው። ደስ ብሎናል። ብቻ ምን ለማለት እንዳለብኝ አላቅም። ፊት ምንድነው ከከንቲባ ጽህፈት ቤት የሚመጣ ሌሊት ሌሊት ለሚሰሩ ሰራተኞች ድጋፍ ነበር። ከድርጅቱም የተወሰነ ድጋፍ እናደርግ ነበር። ይህ ግን ለየት የሚያደርገው ከመንግስት አካልም ከድርጅቱም ወጣ ያለ ነገር በመሆኑ ሰራተኛው ላይ የተሻለ የስራ መንፈስ ደክሞት የዋለ ሰራተኛ እንደዚህ አይነት ነገር ማበረታታት ሲመጣ፣ ከመንግስት አካልም ጥሩ በጎ አድራጎትም ሲመጣ ጥሩ የሆነ የስራ መንፈስ ይፈጥርለታል። እና እንደምታዩ አሁን 3 ሰዓት ሆኗል። ገና እስከ ሌሊቱ 9 ሰዓት 10 ሰዓት የአርማታ መሙላት ስራ እዚህ ጋር 7 ደረጃ ላይ እያከናወን እንገናኛለን። ፌሮይ ብረት ስራዎች እየሰሩ ናቸው። አናጢ ስራዎች አሉ። ግራናይት ስራ አለ። ብሬክ እና ፕላስተሪንግ ስራዎች እያካሄድን እንገኛለን። ያው የተሰጠን ጊዜ አጭርም በመሆኑ ቶሎ ብለን ፓራሌሊ አንድ ላይ መሰራት ለሚችሉ ስራዎች አቅደን በመስራት ላይ እንገኛለን። በምሽት ኦልሞስት በርካታ ስራዎችን በተለይ ደግሞ የህዝብ ሊጠቀምባቸው የሚችሉ የመንገድ ስራዎችና ከዛ ጋር ተያያዥነት ያላቸውን ስራዎች በማጠናቀቅ ላይ እንገኛለን። እንደዚህም ሆኖ ግን በምታዩት ልክ የሰው ኃይል ተሰማርቶ ነው ስራ እየሰራ ያለው። በዚህ ሂደት ውስጥ ከ2000 ያላነሰ ቋሚ የስራ እድል የተፈጠረላቸው፣ ከ27000 በላይ ደግሞ እንደዚህ ጊዜያዊ የስራ እድል ተፈጥሮላቸው በግሪነሪም በግንባታም በተለያዩ ስራዎች ውስጥ እየተሳተፉ ያሉ ልጆች አሉ። እነኚህ ልጆች የከተማ አስተዳደሩ ከፍተኛ አመራሮችን ጨምሮ ወርዶ የማበረታታቱ ስራ እንዳለ ሆኖ ህዝቡ ጋር ያለው ስሜት የማበረታታት ሁኔታ በጣም ጉልበት እየተሰጣቸው በኢነርጂ ነው እየሰሩ ያሉት። እናቶች፣ ወጣት ልጆች ናቸው እየሰሩ ያሉት። በዚህ ሂደት ውስጥ ከተባበርን፣ በጋራ አብረን ከሰራን ውጤት እናመጣለን የሚለውንም ትርጉም በሚሰጥ ደረጃ እንቅስቃሴ ውስጥ ነን።